አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁ ሙስሊም ያልሆናችሁ ወገኖቼ ሰላም ሰላም ብያለሁኝ። ዛሬ ይዤላችሁ የመጣሁት ይህን የመሰለ በጣም የሚያምር የሚጣፍጥ የቆስጣ አሰራር ይዤላችሁ የመጣሁት እንደምትወዱት ተስፋ አደርጋለሁኝ። አብረን እንስራ፣ ተከተሉኝ። ስንጀምር አሁን ቆስጣችንን ያው እኔ መጀመሪያ በደንብ አድርጌ አጥቤያለሁኝ ማለት ነው። አጥቤ እንደዚህ ማንጠፍጠፊያ ላይ አድርጌዋለሁ እንዲጠፈጠፍልኝ። ያው እንግዲህ የኢትዮጵያን ቆስጣ እንዳትጠብቁ፣ ይሄ እዚህ ያለንበት ሀገር ያለው ቆስጣ ወይም ደግሞ ሰመቅ የሚባለው ይሄ ነው። አሁን ይሄንን እንከትፋለን። እኔ ይሄ እግሩንም አልጥለውም፣ በጣም ነው የምወደው። ይሄንንም ግን ይሄንን አለማድረግ ትችላላችሁ፣ ይሄንን እግሩን ማለት ነው። በጣም ቆንጆ ነው ግን ብታደርጉት ይመረጣል። ደቀቅ አድርጋችሁ ከትፋችሁ እንደምታዩት ከትፌ ጨርሻለሁ። በዚህ መልኩ በጣምም አላደቀኩትም፣ በጣም ትላልቅ አልሆነም። እንደምታዩት ቆንጆ አድርጌ ነው የከተፍኩት። አሁን ወደ ቀጣዩ እንሄዳለን። አሁን ደግሞ ድንች እንቆራርጣለን። እኔ ብዙም ማብዛት ስላልፈለኩኝ አንድ ድንች ነው ያደረኩት፣ ቆስጣውም ትንሽ ስለሆነ። እንደምታዩት አሁን እንደዚህ ብዙ እንዳይመስላችሁ ሲበስል በጣም ስለሚያንስ አንድ ነው ያደረኩት ድንች። በነገራችን ላይ ቆስጣ በጣም ለጤንነት በጣም ጥሩ ነው። ሆድ ድርቀት ላለበት ሰው በጣም ይሄንን እየሰራችሁ ከተመገባችሁ ፍቱን መፍትሄ ነው። በዛ ላይ ደግሞ ፕሮቲን አለው፣ በጣም ቆንጆ ነው እና እኔ ቆስጣ እየሰራችሁ እንድትመገቡ እመክራለሁኝ። እዚህ ጋር ብረት ድስት ላይ ደቆ የተከተፈ ሽንኩርት እናደርጋለን። ሽንኩርታችንን ትንሽ በሰል እናደርጋለን። ውሃው መጠጥ እስከሚያደርግልኝ ድረስ አቁላለዋለሁኝ። ውሃው መጥቶልኛል። አሁን ዘይት አደርጋለሁ። ብስሚላ አላበዛውም፣ ዘይትም በመጠኑ። ከዚያም ሽንኩርቴን ትንሽ ካቁላላሁት በኋላ የከተፍኩትን ድንች አደርጋለሁ። ድንቼን አሁን በጣም ሳይበስል የሆነ የተወሰነ እስከሚበስል ድረስ ብቻውን ነው የማበስለው ማለት ነው። ትንሽ አብስየዋለሁኝ። አሁን ይቀረዋል፣ መብሰል ይቀረዋል። እዚህ ላይ አሁን ጎመናችንን፣ ቆስጣችንን ከላይ እንጨምራለን። ይሄን ያደረግኩበት ምክንያት መጀመሪያ ጎመኑን ያላደረግኩበት ምክንያት ይሄ ቆስጣው በጣም ብዙ እንዲበስል ስለማልፈልግ ነው፣ ፕሮቲን እንዳይሄድብኝ ማለት ነው። እንደዚህ አድርጌ አሁን ገጠም አደርገዋለሁ፣ እታች ወርዶ እናገኘዋለን። ያው እንደምታዩት ወደ ታች ወርዷል፣ እናቀላቅለዋለን። ብዙም አላበስለውም ብያችኋለሁኝ። በጣም ትንሽ ነው የምትሆነው። ቆስጣ በጣም ብዙ የሆነና ጎመን ሲባል ያኔ ትንሽ በጣም ብዙ ይመስላል፣ ግን ሲሰራ ያንሳል በጣም። አያችሁት? ድንቹን ያላበዛሁት ለዚህ ነው። ያው ብዙ አላበስለውም ብያችኋለሁኝ። አሁን እዚህ ጋር ቅመም አደርጋለሁኝ። አለማድረግ ትችላላችሁ፣ ግን ብታረጉበት በጣም ነው የሚጣፍጥላችሁ። ይሄ ቅመምን መሰላችሁ? ነጭ ቅመም
ነጭ ቅመም፣ ቁንዶ በርበሬ፣ የስጋ መጥበሻ ሮዝመሪ፣ እሱን አድርጌ አንድ ላይ አቀላቅዬ ፈጭቼው ነው። ከዚህ ትንሽ አደርግበታለሁ። ከዚያም ደግሞ ነጭ ሽንኩርት አደርጋለሁ። መጨረሻ ላይ ጨው አረጋለሁ በመጠኑ። ይህን አሁን እናቀላቅለዋለን በደንብ። ጎመኑ በጣም እንዲቆይ ስለማልፈልግ ልክ እንደዚህ አረንጓዴ እንደሆነ ነው የማወጣው። ትንሽ ያደረኩት ቅመም፣ ነጭ ሽንኩርቱ ይቀላቀልና አጠፋዋለሁ ማለት ነው። ይኸው እንደምታዩት አረንጓዴ እንደሆነ ነው። በጣም ሲበስል የሆነ ወደ ሌላ ከለር ይቀየራል። እኔ ግን አላበስለውም በደንብ። ውድ ተመልካቾች ይሄው እንግዲህ በዚህ መልኩ ሰርቻለሁ። አሁን እሳታችንን እናጠፋለን። በቂው ነው። እንግዲህ ይሄንን በሚመስል መልኩ ሰርቼ ጨርሼዋለሁ ማለት ነው። በጣም ነው የምትወዱት፣ በጣም ተወዱታላችሁ። ቪዲዮዬን ስለምትከታተሉ ስለምትሰጡኝ አስተያየት እጅግ በጣም አድርጌ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።